አፎሚያ ክበበው ደግሞ በሳይበሩ ዓለም ከሀገር ውስጥም ከውጭም ትኩረትን የሳቡትን ጉዳዮች ታስመለክተናለች። ጤና ይስጥልን፣ እንዴት አደርሽ? ጤና ይስጥልን፣ እንዴት አደራችሁ? ተመልካቾቻችንም እንዴት አደራችሁ ብያለሁ። ያው እንግዲህ ሁልጊዜ እንደምናደርገው ከሀገራችን ከፍ ሲል ከአህጉራችን ብሎም በዓለም አቀፍ ደረጃ ምን ምን የተነሱ ጉዳዮች አሉ፣ ከዛ ማለፍ ሲል እንግዲህ ጠቃሚ የሆኑ ለተመልካቾቻችን ብዬ ሶስት መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ ወደሆነው መረጃ ላምራ። ያው የመቶ ቀናት የንባብ ቻሌንጅ እየተደረገ ይገኛል። ይህ ቻሌንጅ እንግዲህ በዛሬው ዕለት 80ኛ ቀኑን የሚይዝ ይሆናል። ለተሻለ ነገ እናንብብ በሚል መሪ ቃል እንግዲህ በመልካም ምግባራቸው የሀገራቸውን ስም ያስጠሩ እንዲሁም ደግሞ ባሉበት የስራ መስክ ውጤታማ የሆኑና ለእውቀት ለመጽሐፍት ቅርብ የሆኑ ሰዎችን በማናገር የእነሱ የምንጊዜ ምርጥ መጽሐፍ ምንድን ነው የሚለውን ለአድናቂዎቻቸውና ከታች ለሚመጡ ደግሞ የምናስተላልፍበት የነበረ ቻሌንጅ ነው። አሁንም እንግዲህ ለ20 ቀናት የሚቀጥል ነው። እስከዛሬ በተደረገው እንግዲህ 79 ታዋቂ ግለሰቦች 250 የእነሱን ምርጥ መጽሐፍቶች አጋርተውበታል ማለት ነው። በዚህም እንግዲህ ማን ምን ያነባል የሚለውን ያሳየና ያው ስለ እነሱም አጠር ያለ ማብራሪያ ይዞ የሚወጣ ቻሌንጅ ነበር ማለት ነው። ዛሬ 80ኛ ቀኑን ይዟል። ያው እንግዲህ ከንባብ ጋር ተያይዞ የተለያዩ ውጤታማ የሆኑ ሰዎችን ስንመለከታቸው ውጤታማ መሆናቸውንና ዛሬ ላይ የደረሱበትን ቀን ነው እንጂ ከነሱ ጀርባ ብስል ለመሆናቸው ወይም ደግሞ ፍሬያማ ለመሆናቸው እገዛ ያደረጉላቸውን መጽሐፍቶች የማወቅ እድላችን በጣም ጠባብ ነው። ይህም እንግዲህ በሙከራ ላይ ላሉ ሰዎች ያስተምራቸዋል ብሎ በማሰብ ነው እንግዲህ ይህ ቻሌንጅ የተዘጋጀው። ወደ ቀጣዩ መረጃ ያልፋሉ። ቀጣዩ መረጃ እንግዲህ እናንተ ቀደም ሲል ስታነሱት ከነበረው ሀሳብ ጋር የሚገናኝ ነው። ከአየር ንብረት ጥበቃ ጋር በተያያዘ ነው። እንግዲህ በአፍሪካ ወደ ኤሌክትሪክ ተሽከርካሪዎች ሽግግር እየተደረገ ይገኛል። ገና ለቴክኖሎጂው አዲስ ነን። ሆኖም ግን ለዚህ ሽግግር እንግዲህ ሀገራችን ከፍ ያለ ወይም ደግሞ ላቅ ያለ አስተዋጽኦ እያደረገች ነው በሚል ግሪን ቴክኒካ የተባለ ድርጅት እንግዲህ በዘገባው አስታውቋል። ያው በኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎችን በመቀነስ በኤሌክትሪክ የሚሰሩት ቁጥራቸው እንዲጨምር በማድረግ ረገድ ነው እንግዲህ ይህ ዘገባ ፈርቀዳጅ ናት ሲል የሰየማት። በዚህም እንግዲህ በሚመጡት 10 ዓመታት ውስጥ 148,000 የሚሆኑ መኪናዎች ኤሌክትሪክ አደርጋለሁ ብላ አቅዳ እየተንቀሳቀሰች ነበር። ሆኖም ግን ካሰበችው ዓመታት ዝቅ በማድረግ በሁለት ዓመታት ውስጥ 100,000 የሚሆኑ የኤሌክትሪክ ተሽከርካሪዎች እንግዲህ በጎዳና ላይ እየተመለከትን እንገኛለን። በዚህም ነው እንግዲህ መረጃው ቀዳሚ ናት ሲል ያስቀመጣት። ከዚህም በተጨማሪ እንግዲህ ከነዚህ መኪናዎች 10% የሚሆኑት ሙሉ በሙሉ ሀገር ውስጥ መገጣጠማቸው ይሁን የሚያስብል ነው ማለት ነው። ከዚህም በተጨማሪ እንግዲህ ከተግባራዊነት ጎን ለጎን ፖሊሲዎችን ለቀቅ በማድረግ ሀገር ውስጥ እንዲመረቱ እገዛ ወይም ድጋፍ ለማድረግ በሯን ክፍት አድርጋ ትገኛለች ማለት ነው። አዎ እንግዲህ በተለይ በዚህ በኤሌክትሪክ ተሽከርካሪዎች ጋር ተያይዞ ያሉ ሁኔታዎች ለኢትዮጵያ ይበልጥ ወደፊት አመቺ እንደሆነ ነው እንግዲህ የተለያዩ የሚወጡ ጽሁፎች የሚያመላክቱት። ምክንያቱም ኢትዮጵያ ታዳሽ ኃይል ነው በስፋት የምትጠቀሙ። ወደፊት እንግዲህ የነዳጅ ጉዳይ እየተወደደ ወይም ደግሞ ከገበያ ውጭ እየሆነ ቢመጣም ኢትዮጵያ ደግሞ የኃይል አማራጮቿን እያሰፋች የማምረት አቅሟን እየጨመረች በሄደች ቁጥር በዚህ ረገድ ራሱን ችሎ ለህብረተሰቡ ራሱን ችሎ መንቀሳቀስ የሚችልበት አለፍ ሲልም ለሌሎች የምትተርፍበት ጉዳይ ይሆናል። የኤሌክትሪክ ኃይል ልክ እንደ ነዳጅ አንገብጋቢ ጉዳይ መሆኑ አይቀሬ ነው ወደፊት ስንመለከተው። አሁን እንግዲህ ስልክ ቻርጅ ከማድረግ ጀምሮ ኃይል የማይፈልግ ምንም አይነት ቴክኖሎጂን አንመለከትም። ልክ ነው። አሁን እየተለመደ መጥቷል አይደለ? በተለይ በአዲስ አበባ ከተማ ላይ እንደው የምንመለከታቸው መኪናዎች ከነዳጅ መኪና ባሻገር ኤሌክትሪክ መኪናዎችን እየተመለከትን ነው። ቅድም አስቀድመን ስናነሳው ለነበረው ሀሳብም አጋዥ ለአየር ንብረት መለወጥ እንግዲህ ሀገራችን እንደሚታወቀው የምታደርገው አስተዋጽኦ ዝቅተኛ ሆኖ ግን ደግሞ ለውጡን ለመቀነስ እያሳየችው ያለችው ተነሳሽነትና ቁርጠኝነት ይበል የሚያስብልና የሚያበረታታ ነው። ይህ ብቻ አይደለም፣ በአረንጓዴ አሻራ አሁን ላይ ራሱ የጀመርነው የጽዱ ኢትዮጵያ ንቅናቄም ለዚህ እንደ ማሳያ ነው። ከዚህ ጋር በተያያዘ ግን አንድ አፕዴት ሰጥቻችሁ ለፍ ጽዱ ኢትዮጵያን ካነሳን አይቀር ግንቦት 4ና ግንቦት 5 እንግዲህ በተለይ ግንቦት 4 ላይ የ50 ሚሊዮን ብር የማሰባሰብ በአንድ ጀንበር 50 ሚሊዮን ብር የማሰባሰብ እቅድ ነበረ። ያው በግንቦት 4ና በግንቦት 5 በሁለቱ ቀናት ከ216 ሚሊዮን ብር በላይ መሰብሰብ ችሏል ማለት ነው። ያው ንቅናቄው ከዚህም በኋላ ቀጥሎ የታሰቡ ነገሮች ተግባራዊ እንደሚሆኑ ተስፋ እናደርጋለን። ያው ተግባራዊም ሲሆኑ መረጃውን ይዘን የምንመጣ ይሆናል። ወደ መቋጫው መረጃ ይለለፍ። በቱጃሮች ዘንድ እየተለመደ የመጣው
እጅግ ቅንጡ የሆነ ውሃ ነው ማስተዋወቃችሁ። አልጋብዛችሁ ማስተዋወቃችሁ ምን አለ ነው ይጥፈቱ። ያው በፊት የሆነ ውድ የሆኑ በጣም መናከብራቸው እንግዶች ሲመጡ ወይም ደግሞ ትልቅ ዝግጅት ሲዘጋጅ ወይኖች፣ ውድ ሻምፔኞች ነበረ። አሁን ላይ ግን ፋይን ዋተር ወይም ደግሞ ምርጥ ውሃ የተሰኘው ውሃ ቦታቸውን እየተካ ይገኛል ማለት ነው። ከመደበኛው የማዕድን ወይም የቧንቧ ውሃ ሙሉ በሙሉ የተለየ ውሃ ነው። የሚገኘውም ከእሳተ ጎመራ ድንጋዮች፣ ከሚቀልጥ ግግር በረዶ ወይም ደግሞ እንደ ጭጋግ ጠብታ ካሉ የተፈጥሮ ምንጮች ይገኛል። በቀጥታም ከደመና ላይ ሊገኝ ይችላል ማለት ነው። ይህ ውሃ አሁን ላይ በጣም በሀብታም በሚባሉ ሰዎች እንግዲህ ተፈላጊነቱ ጨምሮ በብዙ መቶ ዶላሮች ነው በመጠነኛ ጠርሙስ የታሸገው እየተሸጠ የሚገኘው ማለት ነው። ትንሽ ከባድ ነው ራሱ የመጣበት መንገድ ራሱ። አዎ። ከዚህም በተጨማሪ እንግዲህ ከዚህ ጎን ለጎን ውሃ ጣዕም የለውም ቢባልም ውሃ የመቅመስ ትምህርት ቤት ተከፍቷል። በዚህም እንግዲህ ውሃን በመቅመስ የተለያየ ጣዕም አለው ብሎ ውሃ ተማሪዎች አሏቸውና ውሃን እየቀመሱ ያው ጣዕሙን እንዲለዩ ይደረጋሉ። ከዚህም ባሻገር እንግዲህ አመታዊ የሆነ ውሃ የመቅመስ ውድድር አለ። ይህ ደግሞ አሁን በገለጽኩት መስክ ላይ ያሉ ሰዎችና በኖርማል ደግሞ ቡና ቀማሾችን ነበር የተለመዱ ነበሩት። አሁን ላይ እንግዲህ ውሃ የመቅመስ ትምህርት ቤትም ከዛ ደግሞ የመቅመስ ውድድርም ተዘጋጅቷል። ትንሽ ግር ብሏል። አሁን ውድድሩ ምኑን ለመለየቱ ትንሽ ታስገኝ። ያው እነዚህ ይሄ የተለመደው የታሸገ ውሃ የሚያመርቱ አምራቾች አሉ። ከዛ ደግሞ አሁን እኔ በገለጽኩት ይሄ ምርጧ ፋይን ዋተር የተባለውን ውሃ ደግሞ አምራቾች አሉ። ሶ እነሱ አንድ ላይ ይደረጉና እንዲለዩ ነው የሚደረገው ማለት ነው። ስለዚህ በኩባያው ግጥም አድርጎ የተመቸውን የኛው ምርጥ ነው ማለት ነው። ነገሩ ከተለያዩ የታሸጉ ውሃ ምርቶች እኮ እያንዳንዱ የየራሱ ጣዕም አለው አይደለ? አሁን እንደው እንደገባኛውን ሳስተውራ ጣዕማቸው የተለያዩ ውሃዎች አሉ። ግን ያው የውሃ ጣዕም ምን አይነት ነው ሰው ቢባል ትንሽ ለመግለጽ ለመግለጽ ስለ ውሃም ሽታም ጣዕምም እንደሌለው ነው እንግዲህ እስካሁን ባለው ሁኔታ የሚገለጸው። ሆኖም ግን የውሃው ኳሊቲ ወይም የውሃው ጥራት ደግሞ እንደ ከአንዱ አካባቢ ውሃ የአንዱ አካባቢ ውሃ ሊለያይ ይችላል። አካባቢው ላይ እንዳለው የተፈጥሮ ጸጋ ይለያያል። ኢትዮጵያ ውስጥ እንኳን ብንመለከታቸው ወደ ሰሜኑ ጫፍ አካባቢ ወይም ደጋማ ወደምንለው አካባቢ የምናያቸው ውሃዎችና ወደ ታችኛው አካባቢ የምናያቸው የውሃ ጣዕሞች አንዳንዱ አካባቢ ላይ ጨዋማ የመሆን አንዳንዱ አካባቢ ላይ ደግሞ ልክ እንደ ምንጮሃ ኩልል ያለ ጣዕም ያለው ወይም ያንን አይነት ጣዕም ያለው ማለት እንኳን ይቸግራል፣ ከብዳል፣ ወደ ጣዕሙ መጣል ውሃ እናስተውላለን። እንግዲህ ኢትዮጵያ በተለይ በዚህ ረገድ ደግሞ በጣም በብዝሃ ሕይወት በጣም የከበረች ሀገር ከመሆኑ አኳያ ወደ ወንጪ፣ ወደ ወሊሶ፣ ወደ አምቦ ስንሄድ የምናያቸው አምቦ ጠበል ተብለው ልክ ከታሸገ ውሃ የተሻለ ይዘት ያላቸው ንጥረ ነገር ይዘት ያላቸው ውሃዎች እንደው እየወረደ ራሱ አንስተ ብትጠጣ ይሄኛው እንኳን እኛ ሀገር ውሃው ይዳረስ እንጂ ይሄኛው ነገር እየው ትንሽ ከሱም በላይ ነው ብሎ ነው እንግዲህ ከመረጃ የወጣው። ውሃ ከዛም በላይ ነው በሚል ነው እንግዲህ መረጃዎች። ወደፊት ውድ መሆኑ ግን አይቀርም። ውሃ እንደምናየው አይደለም በመጣው አሁንም መሰረት ወደዛ እስኪሄድ እየሄድን ነው እንግዲህ አሁን ጅማሮ ላይ እንግዲያውስ መልካም የትምህርት ቤቱን ጉዳይ እንግዲህ ፋይናሉ ሲደርስና ያንን ውድድር ሲያካሂዱ ለማየት እንሞክራለን። እጅግ አድርገን እናመሰግናለን አፎሚያ። እኔም አመሰግናለሁ ለሰጣችሁን ጊዜ። መልካም ቀን።